ባለንበት ሁኔታ ላይ እስከ መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የአንድ ሊትር ዘይት ዋጋ ከስምንት ብር ተነስቶ ነው 20 ብር የገባው። በጣም እየጨመረ እንጂ መቀነስ ባህሪ የሚታይ አይደለም በኑሮ ላይ። ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም። በጣም የኑሮ ነገር በጣም አስቸጋሪ ነው በአሁን ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2.75 ሆኗል። የኑሮ ነገር 50 ብር ጡረተኛ የሆኑት እንዴት መኖር ይችላሉ በአሁን ሰዓት? እያንዳንዳችን የገቢ ምንጫችን አነስተኛ ነው። ቅድም እንደውም አንድ እህቴ ተናግራለች በ50 ብር ደሞዝ እና እያንዳንዳችን ኑሮውን አልቻል ነው። በኑሮ ውድነት ሁላችንም በየጓዳው አይደለም የውጭ እንግዳ ለማስተናገድ ልጆችን እስከ መጥላት ደረጃ የተደረሰበት ሰዓት ነው። ብዙ ችግር አለ። ኢትዮጵያ ህዝብ ደግሞ ቢረዳ ጥሩ ነበር። ለችግር ግን አይረዳም። ጥም አንድ እቃ ከነበረበት 500 ይሸጠ ነበረ። እቃ 1000 ብር ከገባ በእጥፍ ከጨመረ የሰው ደሞዙ ሳይጨምር ሌላ ወራዊ ገቢው የቀን ገቢው ሳይጨምር በ100% አንድ ነገር ጨመረ ማለት በጣም ከባድ ነው። ማንም ሰው መኖር የማይችልበት ደረጃ ነው የሚደርሰው። ግን 1400 ነው ተጣርቶ የሚደርሰኝ ማለት ነው። እንግዲህ አሁን በ1400 አንቺ ምንድን ነው የምታረጊው? እስቲ ለህሊናሽ ራሱ ማለት ነው። መንግስት ለምንድን ነው ይሄንን ወርዶ የማያየው? ታች ያለውን ድሃውን ካልጎበኝ ምን ያረጋል? ሀብታሙም አለው እየበላ እየጠጣ እንደፈለገ እየሆነ ነው። እኛንስ ማን ነው የሚመለከተው? በኑሮ ላይ ያው አሁን ለምሳሌ ከትላንት ወዲያ ሰፈር ውስጥ 1 ሊትር 180 ብር ነው የገዛሁት። 1 ሊትር ማለት ነው ኦልሞስት 900 ብር ገደማ ማለት ነው ሙሉ ሊትር። በስራ ላይ ደግሞ እኔ ሬስቶራንት የእህቴ ሬስቶራንት አለ፣ እዛ ነው የምሰራው። እዛ ደግሞ ለሬስቶራንት ተቸግረናል። አንዴ ዘይቱንም በዛ ዋጋ እንኳን በ850 ዋጋ እንኳን ብናገኘው ሪሲት የለውም። ይሄ ነው በቃ ትልቁ። ያለ ዘይት ደግሞ ምንም ነገር መስራት አይቻልም። ተጎድተናል። ከሁሉም ነገር ደግሞ ዘይት ይብሳል። ዘይት 1000 ብር መግዛት ምን ማለት ነው? አቅም የሌለውስ? እሺ እኛ እንደኛ አይነቱ ድሃስ እሺ እንዴት እንሁን? ዛሬ እንደዚህ ከሆነ መንግስት ደግሞ ዝም ካለ አይደለም 1000 2000 ሊገባ ይችላል። ዝም ማለት የለበትም። እኔ አሁን ትናንትና ቤት እሑድ ቤት ውላለሁ፣ ያለ ዘይት ዝም ብዬ ቅቅል ድንች ነው የሰጧቸው። እውነት ወላይ መሆን የለበትም። ተመልከቱ፣ እኛ ተናግረ ብቻ ዝም አንበል፣ እርስ በርስ እንረዳዳ። እቺ ቀን ታልፋለች ታልፋለች። በየመጋዘን ነው ቢትገቢ፣ 3 ሰብ 4 ሰብ የሌለበት የለም አለ አሽጓል። ግን እነሱ ይመጣሉ፣ በብር ነው የሚሄዱት። ባዶ መጋዘን አንድ ሌላ ይከራያል፣ ባዶን መጋዘን ያሳያቸዋል። ያንንም አይቶ ደግሞ ብሩን ተቀብሎ ነው የሚሄዱት። ይሄ ዳ ህዝቡ ምን ይበላል? እኔ የሁለት ልጆች አባት ነኝ። ዘይት አሁን 4 ቀን ነው 5 ቀን ነው፣ በምን ልግዛ? እዚህ ከመጣሁኝ ስራ ከሰራሁኝ ማለት ነው ሳምንት አልፎኛል። ለማስመሰል ነው አሁን ይሄ ለብሼ የምመጣው። ለምን እንደሆነ ታውቂያለሽ? እዚህ ስራ ሳልሰራ ብውል 5 ሳንቲም ከኪሶ አይሰጥም። እዚች ጋር 1000 ብር ዘይት ሲሰጥ እኔን አያስበኝም፣ ባለሀብቱ ማለት ነው። 1 ብር በሚሸከመው ሌላ ቀን በሚያሸክመኝ ብር ነው የሚያሸክመኝ። እና 1000 ብር ሽጭ ያለው ብሎ 2 ብር አያደርግልኝም። ይሄ አግባብ አይደለም። እንዲህ በአግባብ እንስራ። ለምንድን ነው እንደው ፈጣሪያችሁን አትፈሩም ወይ በሉልኝ። መፍትሄው ደግሞ እርምጃ ነው፣ ሌላ ምንም ነገር የለም። በቃ በቃ ለውጥ ያለው እርምጃ ነው የሚያስፈልገው። በቃ ያለ ቆረጥ ያለ እርምጃ ካልተሰጠ ምንም ይሄ ችግሩ እየቀጠለ ነው የሚሄደው። ዘይት በይበልጥ በጣም ከባድ ነው እንደ ራስም ሲታይ ከጥፍ በላይ ነው የጨመረው። ከ200 ምናምን ብር 300 ምናምን ብር 500 ምናምን ብር ከዛ 700 ቅዳሜ ለት አሁን 850 ነበር እዚህ ቦታ ላይ። ዛሬ ከናካቴው የለም እያሉ ነው፣ የውጭ ዘይቶች የሉም እያሉ ነው። የሀገር ውስጥ ራሱ 60 ብር 30 ብር የነበረ ከ35 ብር 60 ብር ከ60 70 ብር የነበረ ዘይት ዛሬ 135 ብር 1 ሊትር 135 ብር እያሉ ነው። ዘይት በጣም አስቸጋሪ ነው። እኔ እንዴት እንደሚኖር ራሱ ከባድ ነው። አረ ይላ እዛ ሰፈር ምን ሽኑ ድግሳለ እንዴ? አረ አሁን እንጀራ ራሱ በመስቡ ነው የገባው እያሉ እኮ ኬታ መጡ ይውላ። ምን እሱን ትላለህ? ዶሮ አርዷል። ቦስ ናቸው ደግሞ ዶሮ ዘይት አለ እኮ። አረ በመቤቴ እንግባ፣ በእናትሽ እንብላ። እስከ ሁለት ቁርጡና ነው ያስነሱ። አሪ ሊል ነው በቃ ስጭ ብላ ነው የምንወጣው። ናኒ ዘይት ጭ ነው ናኒ